ወይን እየጠጣች ጭኗን ትገልጣለች። በዛች ፍልቅልቅ ሴት የሳቅ መልክተኛ ዓለም ተሸብበው ከበው የሚያዳክሟት ከግብዣው በኋላ እንተኛሽ በሚሏት እንስት መልከ መልካም ንግስት በመልሷ እሽታ በቃሏ ይሁንታ ውል ጫፉን ሳይዙ ዘማዊ ናት ብለው ስድብ የሚመዙ ሰዎች የንጽህና እርካብ አናት ላይ ወጪዎች አዋቂ ነን ባዮች ያልተረዱት ነገር የማያውቁት እውነት ከታሪኳ ጀርባ አለ የእርሷ ሕይወት። ያቺ ፍልቅልቅ ሴት ሳቋ የውሸት ነው እንዲሁ ለይስሙላ ነበር የምትስቀው። ያቺ ሳቂታ ሴት በውሸት ፈገግታ ከመሳቋ ቀድሞ ነበር አንድ ደስታ ልቧ ላይ ታትሞ። የዛች ሳቂታ ሴት የእውነት ፈገግታ ነጣቂው ወንድ ነው ነበር ባላግብታ። እርሷ ቤቴን ስትል ባሏ ወንድነቱን ለሀገር ሴት ሲያድል ጨዋ ሴትነቷን አቅሎ ሊበድል ቅዱስ አልጋዋ ላይ ኃጢአት ዘርቶበት ሳቋን ሰርቋት ጠፋ ነጥቋት የሷን እውነት። ከባሏ በኋላ እምነቷን ገደፈች አቅል ቀልቧን ሳተች ማስመሰልን ወዳ ከልጋ ወሸመች ላላፊ ላግዳሚው ስንዴ ንፍሮ ሆና ለሁሉ ቀረበች። ከቁስሏ በኋላ ሐዘኗን ልትሸፍን አውቃ ትስቃለች። ንፍራ አንጀቷ ላይ አልኮል ታፈሳለች ለጎተታት ሁሉ በለስ ትችራለች። ወይን እየጠጣች ጭኗን ትገልጣለች ወንድ ሁሉ ከሃዲ አንድ ነው ትላለች። ሌሎች ሳቋን ተከትለው ታሪኳን ዘንግተው እንደ አየር ላይ ፊኛ በንፋስ አቅጣጫ መንጎዷን አስበው አመንዝራ አላት ድንጋይ ተሸክመው። የእድሜን ሳባጥለት ያዘኔን ክብደት ቅለት እንደኔ ሆኖ ላይ ይፈርዳል ሰው በኔ ላይ። ያቺ ፍልቅልቅ ሴት ህመሟን ልትሽር ስትስቅ ስትጫወት በኮናኝ ቃላቶች ገላዋ ሲነረት የባሏ ክህደት ውስጧን እሳትን እቶን ሲለቅበት በእኒህ ሁሉ ጽንፎች መሃል ተወስና ህመሟ ቢጠና ብትውል አልጋዋ ላይ እግዜር ቀጣት አሉ ተመልክቶ ከላይ። እንዲያ ነው ያቺ የቤት ባላ በጠባብ ዳሷ ውስጥ ብቻዋን ተንጋላ አይኖቿን ከደነች ይስፋላቸው ብላ። ሳሪ ደረት እየደቃ መንደር ሲያለቅስላት ጋቢ አገልድሞ ባላሷን ሲጠራት በአልቃሽ ሆይታ መንፈሷ ሲረታ በአስመሳይ አጃቢ ሬሳዋ ሲሸኝ እኔ ሳቋን ሰማ ገረማት መሰለኝ።